የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ በክልሉ ከሚገኙ ባለሀብቶች ጋር በወቅታዊ ጉዳይ ላይ ተወያይተዋል። በውይይቱ ወቅት ከተሳታፊዎች ርዕሰ መስተዳደሩ በኢትዮጵያዊነት ላይ ስላላቸው አቋምና ከአማራ ዲሞክራሲያዊ ፓርቲ አዴፓ ጋር ፓርቲያቸው ስላለው ግንኙነት ለተነሳላቸው ጥያቄ ሰፊ ማብራሪያ ሰጥተዋል። አቶ ለማ ከነ ባልደረቦቻቸው ለኢትዮጵያ አንድነት የሰሩትና የለፉት ዝናና እውቅና በመፈለግ እንዳልሆነም ተናግረዋል። ለኢትዮጵያ ህዝብ፣ ለኦሮሞ ህዝብ አንድነቱ ነው የሚጠቅመው። አንድነት ምርጫ አይደለም። ለኢትዮጵያ ህዝብ ምርጫ አይደለም። ስንፈልግ የምንወስደው ስንፈልግ የምንጥለው አይደለም። አምንበታል። ማመን ብቻ አይደለም፣ ለዚህ ሰርቻለሁ፣ ለፍቻለሁ፣ ዋጋ ከፍያለሁ። የኔ ባልደረቦችም ዋጋ ከፍለውበታል፣ ውጤትም አምጥተናል። እኔ ስንሰራ ዝናን ለመፈለግ አይደለም፣ እውቅናን ለመፈለግ አይደለም። ማንም እውቅና ሰጠን አልሰጠን ህሊናዬ ንጹህ እስከሆነ ድረስ ለእኔ በቂ ነው። ህሊናዬ ስለዚህ አሁንም ኢትዮጵያዊነት ያለ ህፍረት እናገራለሁ፣ ነገም ኢትዮጵያዊነት ሱስ ነው። አቶ ለማ መቼም ቢሆን ለሀገሪቱ አንድነት እንደሚሰሩ ገልጸው ኢትዮጵያውያን እናቶች ከልጆቻቸው እኩል በጸሎት ሲያስቧቸው እንደነበረም አስታውሷል። የኢትዮጵያ ህዝብ መቼም ቢሆን ሊጠረጥራቸው እንደማይገባ ተናግረው በኦሮሚያ ክልል ውስጥ በሚወሰኑት ውሳኔ የሚከፋ ማንኛውም አካል ውሳኔያቸው ትክክል ካልሆነ ቢወቅሳቸውና ቢገስጻቸው እንደሚታረሙም ገልጸዋል። አቶ ለማ ሰው በመሆናቸው በስራ ሂደት ስህተት ቢሰሩ ለሀገሪቱ ያበረከቱትን ስራ በዜሮ ማባዛትና ማንነትን መሰረት ያደረጉ ዘለፋ መሰንዘር ተገቢ ያለመሆኑን አስገንዝበዋል። የኢትዮጵያ እናቶች እንደ ወለዷቸው ልጆቻቸው ከእኛ ጋር አምጠው ለእኛ በየጓዳው ጸልየውልናል፣ አልቅሰውልናል። ይሄ ውለታም አይገባል። ለዚህ ዋጋ ማንሰጥ ተራዎች አይደለንም፣ ተራዎች አይደለንም። ክብር ለሚሰጠን ክብር መስጠት እናውቃለን፣ ይገባናል። ውለታ ብሶች አይደለንም። ንጹህ የኢትዮጵያ ህዝብ ነገም ቢሆን ሊጠረጥረን አይገባም። ቃልም እገባ ስለዚህ ነገም ቢሆን የትም ሆንኩ የት በምንችለው አቅም ለዚች ሀገር አንድነት፣ ለዚች ሀገር ብልጽግና እንሰራለን። ከዚህ ውጭ አማራጭ ስለሌለን፣ ስለወደድን ስለፈለግን ብቻ አይደለም፣ ከዚህ ውጭ አማራጭ ስለሌለን። እሳቸውም ሆኑ ባልደረቦቻቸው ትልቅ የሆነችውን አገር ኢትዮጵያን በማፍረስ ቆሻሻ ታሪክ ጥለው ማለፍ የማይፈልጉ መሆናቸውን አመልክተው ሃይማኖት፣ ጎሳና ዘር በመቁጠር አንዱን ለመጥቀም ሌላውን ለመጉዳት እንደማይሰሩም አረጋግጧል። ከአማራ ክልል ጋር ያላቸውን ግንኙነት ዛሬም ጠንካራ እንደሆነ ያስረዱት አቶ ለማም የኦሮሚያ ክልል አመራር በአማራ የአማራ ክልል በኦሮሚያ ጉዳይ ላይ እኩል ያገባኛል ስሜት እንዳላቸው ጠቁመዋል። አፍሪካ ከኢትዮጵያ ውጭ ለብቻ ስሟ ሊነሳ የሚችል አይደለም። ከናይጄሪያ ቀጥላ ግዙፍ ትልቅ አገር ነች ኢትዮጵያ። ዛሬ እኛ እድል ስላገኘን እድል ስለጣለብን ቺን አገር መሰብሰብ ነው እንጂ አፍርሰን መሄድ አፍርሰን ቆሻሻ ነገር ሰርተን ቆሻሻ ታሪክ ጥለን ማለፍ አንፈልግም። እኔም ባልደረቦችም በዚህ ድሃ መካከል ሃይማኖቱን እየቆጠርን ዘሩን እየቆጠርን ጎሳውን እየቆጠርን እየለየን አንዱን ጠቅመን አንዱን ጎድተን አንዱን ከፍ አድርገን አንዱን ዝቅ አድርገን ታሪክ እንሰራለን ብለን አናስብም። ሁሉም የድሃ ኢትዮጵያ ሕዝብ ተጋግዞ ችግሩን ተማምኖ ተነጋግሮ ፈቶ አንድ ላይ እንዲሆን እንዲኖር ነው የምንፈልገው። ይህችን ሀገር የመበተን ህልም የለንም። እንዲህ አይነት ኃጢአት ክፋት መስራት አንፈልግም። እንዲህ አይነት ህልም የለኝም። ተግባሬም ይሄን አሳየም። እውነቱን ለመናገር ለዚች አገር አንድነት ዋጋ ከፍያለሁ። ጥሩ ስራም ሰርቻለሁ። ባለውለታም ነኝ። ማንም ቢል ባይል በግሌ ከአዴፓ ጋር የአማራ ዴሞክራሲያዊ ፓርቲ ጋር እንደ ተለያይታችኋል ይባላል፣ ሸውዳችኋል ይባላል፣ ስልጣን ቀምታችኋል ይባላል። በእርግጠኝነት የምነግራችሁ ከትናንት በላይ ዛሬ ኦሮሚያ ላይ ሆኜ ጎንደር ለምን እንዲሆነ ማርቆስ ለምን እንዲሆነ ብዬ ለመናገር ለመደመጥ ከትናንት በላይ ዛሬ መብት አለኝ እኔ።
የሚሰማኝ አመራር ባህር ዳር ላይ አለ። ጅማ ላይ ለምን እንዲሆናል? ባሌላ ለምን እንዲሆናል? ብሎ የሚደመጥ የሚሰማ አመራር ባህር ዳር ላይ አለ ዛሬ። እስከሚገባ ምንም ችግር የለም በመካከላችን። ችግር ያለው ፌስቡክ ላይ ነው። የኢትዮጵያውያን አንድነትና ሰላም አጠናክሮ ለማስቀጠል የአማራና የኦሮሞ ህዝብ ከመቼውም ጊዜ በበለጠ አንድነቱን ማጠናከር እንደሚጠበቅበትም ገልጿል። በአማራና ኦሮሚያ አመራሮች መካከል የተፈጠረው አንድነት ለስልጣን ሳይሆን መስዋዕትነት በመክፈል ሀገሪቱን ከመፍረስ የማዳን ዓላማ እንደሆነ ተናግሯል። የኢትዮጵያ ህዝብን አንድ ለማድረግ ከምንም በላይ ታሪክ ኃላፊነት የጣለብን ዛሬ መሪዎች በአማራና በኦሮሞ መካከል የተቀበረውን ፈንጂ ማምከን የኛ ኃላፊነት ነው ብለን እናምናለን። ሁለት እነኚህ ትልልቅ ግንድ ህዝቦች አንድ ሆነው ሌላውን ኢትዮጵያዊም አቅፈው ወደፊት አምጥተው እቺ ሀገር ሰላም እንድትሆን ማድረግ አለባቸው። ዛሬ ሳይሆን ነገ ኢትዮጵያ ሰላም እንድትሆን እነኚህ ህዝቦች አንድ መሆን አለባቸው። ራሳቸው አንድ ሆኖ ሌላውንም አንድ ማድረግ አለባቸው ብለን በጽኑ እናምናለን። እኛም የአማራ አመራሮችም እናምናለን። ትናንት ስንስማማ በሆነ ወቅት ላይ የሆነ ነገር ሲቀየር ስልጣን እንደ ቅርጫ እንከፋፈላለን ብለን ተነጋግረን አናውቅም። እውነቱን ለመነጋገር ያጋመደን ያስተሳሰረን ፍቅር አይደለም፣ ችግር ነው። ችግር፣ ስቃይ፣ መከራ ነው ያገናኘን። እኛ እኮ ትናንት ስንገናኝ ነገ ስልጣን አግኝተን ፕሬዚደንት እንሆናለን፣ ሚኒስትር እንሆናለን ህልም አልነበረንም። እኛ ሞተን እቺ ሀገር ከመፍረስ ትዳናለች።